መለያ ቁጥር 01 ወደ መስኮት ቁጥር 3 መጥተው ይስተናገዱ። ዛሬ ያመጣው ቴክኖሎጂ ኮሮና ቫይረስን በተመለከተ ነው አብዛኛው። እና ሌላኛው ደግሞ ባንክ ቤት ደንበኞችን ማስተናገጃ ማሽን ነው በኤሌክትሮኒክ ሲስተም ማለት ነው። ያ ሁለተኛው ማሽን ልብስንና ወረቀት ዝርያዎችን ከቫይረስ ነጻ የሚያወጣ ማሽን ነው ማጽጃ። ቫይረሱ የሞተው በቴምፕሬቸር ፋውሪ ቫይረሱ ይሞታል። ለምን ቴምፕሬቸርን ቫይረስ አይቋቋምም ሙቀትን ማለት ነው። ያው ስለዚህ እዛው አኪም ቤት ህክምና ቦታ ላሉ ታማሚዎች ቫይረሱ ተጠቁ ታማሚዎች ሆኑ እና ደግሞ እነዚህ ታማሚዎችን ትሬት የሚያደርጉ አካሚዎች አኪሞችም በቫይረሱ የመጠቃት እድላቸው አነስተኛ እንዲሆን አስቤ ነው የሰራው። ውስጣዊ ፓርት ቴምፕሬቸር ሂት መስጫ አለ በኒፋስ ሙቀት ሙቀትን በኒፋስ ለምሳሌ ልብስ ሊገባ ይችላል ኪሎ ሰምተዘ ስለሆነ ልብስ ከገባ ልብሱን ያጽደዋል በቴምፕሬቸር ሲስተም ማለት ነው። ወረቀት ደግሞ ካስገባን ወረቀት ያን ያደርኩት አንደኛ ቴምፕሬቸር ገጥም ያለው ሲስተም ማለት ነው። ሁለተኛ ደግሞ ያ ቴምፕሬቸሩን በኤርመር በኒፋስን መልክ የሚያሰራጭ ሶስተኛ ደግሞ ያ ቴምፕሬቸሩ ሜጀር የሚያደርግ ለክቶ መጥኖ የሚሰጥ ከቫይረሱ የሚጸዳው ማቴሪያል የጸዳበትን ማሳወቂያ የቴምፕሬቸር መለኪያ እሱንም አስገብቻለሁ። እና ውጫዊ ፓርት ያው ራው ማቴሪያል የኛ በአገር ውስጥ የሚገኝ ጣውላ ምናምን ነው እና እንደ መስተዋት ምናምን አለ እና ላመራ ቆርቆሮ ምናምንም አለ። ደንበኞች መጥሪያ ማሽን customer calling service ያን ማሽን የሰራሁት አንድ ብዙም ጊዜ እኛ ጋር ሎካል እና አንዳንድ ቦታ ደግሞ አብዛኛው ፌደራል አካባቢ ነው ያ ማሽኑ የሚገኘው። ትልቅ እዚህ አዲስ አበባና አንዳንድ ክልል ከተማዎች አካባቢ ላይ ይገኛል። ከዋጋ አንጻር ሊሆን ይችላል ዞን አካባቢ ላይ ይገኛል። ያን የሰራሁት ለመስራት ለንፈብ ምክንያት አንደኛ ከቫይረሱ አንጻር ነው ከኮሮና ቫይረስ አንጻር። ሁለተኛ ደግሞ ማሽኑ ኮሮና ቫይረስ መተመልከተ ብቻ ሳይሆን ዘላቅነት ጥቅም የሚሰጥ ነው ከቫይረሱ ወደፊትም። ያው ቤዚክ ማቴሪያል ነው ለባንክ ቤት እና ለፋይናንሻል መስሪያ ቤት ቤዚክ ማቴሪያል ነው። ቀጥታ ለነሱ የሚያስፈልግ ማሽን ነው ማለት ነው። አካባቢ በሚገኝ ማቴሪያሎች ውጫ ውስጣዊ ደግሞ ፕሮግራሚንግ ሲስተም ነው። ያው ሪከርድ ያደርጋል ድምጽ አለበት ውስጥ ማለት ነው። ኪቦርዶች ምናምን ሰራውት እንትን ተጠቅመን ነው ሞዲፋይ አገ ለምሳሌ እነዚህ የካልኩሌተር በተኖችን ቆራረጨው ስጀ ገጣጥመ እና እንደ ፕላስቲክ ቃዎች እንሱን ቆራረጨ ለኪቦርዱ አስተካከየ። የሳውንድ ታይፕ እና እንደ ጂፋስ ማቴሪያሎች አሉ የነሱን ማቴሪያሎች የወዳደቁ የነሱን ስጀ። ውጫዊ ደግሞ ያው ጣውራ ነው ውጫዊ እና ኤሌክትሪክ ሲስተሞች ውስጥ አለ። እንደዛ አርጌ ነው ሰራሁት ማለት ነው። ስፒከርም አለ ደግሞ አውት አንድ ቦታ ሳውንድ ማድረግ እሱ ቀጥታ ስፒከሩ ገዛን አንድ ስፒከር። ሌሎችን ትረኛ ለመጥራት እዚ መንከካካ ማለት ቁጥሮች አሉ። አሁን 04 ትኬት ያዘው ወረፋ ከደረሰ 04ን በመጫን እንጠራዋለን ማለት ነው። 01 አሁን ተጭኛለሁ። ለያ ቁጥር 04 ወደ መስኮት ቁጥር 2 መጥተው ይስተናገዱ። serial number 04 tech service in the window number 2 ይከን የሚያገሰው ይወጣል ቢብ ያሰብኩ በተስፋ በራሴ ተነሻሽነት እየሰራው ስላለው ሞር ብዙም የሚደግፍ ሰው እስካሁን አልደረሰኝም። አንዳንድ አጋጣሚ ሐሳብ የሚደግፉ አሉ በሐሳብ ከኬምብሪጅ የመጡ ተማሪዎች እና አንዳንድ ቢሮ ለሚሰሩ የሰፈር ልጆች ሐሳብ ትንሽ በፊዚክስ ትምህርት በተመሰረተ ትንሽ አንድ ነገሮችን ድጋፍ አድርጓል። ወደፊት ዓላማ አንድ ቴክኖሎጂን ብሮድ አድርገ ብዙ ስራ አጥነትንም ለመቀነስ ለምን እንደኔ አሁን ቴክኖሎጂ ላይ የሚሰሩ አሉ ለሚሰሩ ብቻ ሳይሆን ኢቭን ራሱ እንዲህ ስራ አጥነትን በተለይ ለመቀነስ በቴክኖሎጂ ማለት ሰርቸ ያው ሌሎችም እንዲህ እየሰሩ ከዛ ነገሩ ወደ ቢዝነስ ወደ ስራ እንድለወጥ ሐሳብ አለኝ።